عبيت يا انشازيم يا فكرش مدان يا فكرش مدان فزيت عشكوتان ما جاس قريبان ما جاس قريبان كل جيزي بردم يانقبكيبان ما جمي ليوتا سيتكو سيكا قدرن بمات شوان بطبا እናመሰግናለን ኃይለ ኢየሱስ እሸቱ በዚህ መድረክ ላይ በጣም በርካታ እንግዲህ የተለያየ ሙያ ውስጥ ያሉ ተወዳዳሪዎች እዚህ መድረክ ላይ ይመጣሉ የጎበዝ ገበሬ ልጅ ጀግና አርሶ አደርም ጭምር ነኝ ድምጻዊ ብቻ አይደለሁም ይላል ኃይለ ኢየሱስ በጣም ግሩም ነበር በኤልኤም 6 ተወክሏል የጸጋ እሸቱን ሀገር ይሸገር ነው ወይን ግሩም አድርጎ አቅርቦልናል ቀደም ሲል ደግሞ ሃይማኖት አወቀ የበዛ ወርቅ አስፋውን የማንሽሉኛልን ውብ አድርጋ አቀርባልናለች ከልብና መሰግናለን እንግዲህ ዛሬ በተለየ መልኩ በአገራችን የሙዚቃ ኢንዱስትሪ ውስጥ አሻራቸውን ከፍ አድርገው ካስቀመጡ መካከል በርካታ ተወዳጅ ሙዚቃዎችን ካቀናበሩ ከዛም በተጨማሪ በጣም በርካታ ፊልሞችን ተከታታይ ቴሌቪዥን ድራማዎችን ማጀበያ ውብ የሆኑ ካይምሮችን የማይጠፉ ተናፋቂ ማጀበያዎችን ጭምር በመስራት ታዋቂ የሆኑ የቴሌቪዥን ፕሮግራሞችን መግቢያ ሙዚቃ በመስራት ጭምር የምናቀው የኮኮ ባንድ መሪው የሙዚቃ ባለሙያ ታደለ ፈለቀ ዛሬ በዛሬው ለት እንግዲህ የሶስተኛ ልጁን መገላገሉን አሁን ሰምቷል እንኳን ደስ አለ ማለት እንወዳለን በጣም እናከብራለን Thank you.
ታዴ በጣም እናከብራለን እንወዳለን ለባለቤት ለወይዘሮ ካሰሽ ቢቂላም እንኳን ማርያም ማረችሽ ማለት እንወዳለን ባለሽበት ከልብና መሰግናለን አሁን ወደ ዳኞቻችን አስተያየትና ነጥብ እንለፍ እሺ ታዴ በድጋሚ እንኳን ደስ አለ እሺ ሃይማኖትና ኃይለ ኢየሱስ የሁለታችሁ ምርጫ በጣም ቆንጆ እንከና የሌለው ምርጫ ነው ያመጣችሁልን እና መሰግናለን የሃይማኖት በዛውርቅ በጣም በጣም ቆንጆ ስራ ነው የሰራሽው በዛውርቅ የእውነት ስሜቷን ነው ለዓለም ፀሐይ ወዳጆ እንዲህ አይነት ሐሳብ አለኝና በዚህ ሐሳብ ላይ ጻፊልኝ ብላት ነው የጻፈችላት እና ምን ያህል እንግዲህ ስሜቱ እንደምትገልጸው ማሰብ ነው በጣም በጣም ስሜቱ በጣም ነው የሚገርመኝ ይሄ ዘፈንና አንቺ ጋም ፊል አድርገሽ ደሞ ያንዳንዶቹ ማረፊያና ጥፋቶች እኔ ጆሮሽን አደማመጥሽን በደንብ ያደነኩኝ ያለሁት እንትን ዲቴል ተሰሚያለሽና እሱ በጣም ቆንጆ ነገር ነው ምርጫውም እንደዛው ማለት ነው ዛሬ አዲስ ድምጽ አወጣጥ እየሰማን ነበር ከሌላው ጊዜያቶች የተለየና ይመስለኛል ብዙ ቴክኒኮችን የሞከርሽ ይመስለኛል ወይ ደሞ ባለፈው ስለተባባለን የነዛሉን ነገር ያሰብሽው ወደሱ እንዳይሄድ የሆነ ሙከራ ወይ ደሞ አዲስ ውስጥ ያለሽ ይመስለኛል እነት ነው ቮካል ኤክሰርሳይዝ አይነቶችን የሆነ የተለየ ነገር ስለሰማው ነው ዛሬ ከሌላው በተለየ መልኩና በጣም ቆንጆ ነው እና የገረመኝ ነገር ምናልባት አንቺ ማጣቂው ከሆነ ካፍንጫሽ ድምጽ የተለየው ቦታ ጋር ሲሄድ በጣም የሚያምር የሚስረቀረቀ የሚመስል ትንሽ እንደውም ወደነ ራሄል አካባቢ ያለና ራሄል ዮሐንስ ማለት ነው ምን ያህል ትልቅ ዘፋኝ እንደሆነች አስቢና የሱን ካራክተር በተወሰነ መልኩ እየሰማው ነበር ከኔዘል ውጪ ያለው ድምጽሽ ላይና አንቺ እንደሱ ነኝ ብለሽ ወደዛ እየዘፈንሽ ስለሆነ ነው እንጂ ይሄኛው አሁን ያልኩሽ ቦታ ላይ ብታተኩሪ በጣም የሚገርም ከለር የሚወጣው ድምጽ ነው እየሰማው የነበረው እናልባት ከባድ ሊሆን ይችላል ቀላል ነገር ሁሌ ቶሎ ለመስራት ቀላል ስለሆነ ያኛው ጊዜ ሊፈጅብሽ ይችላል ወይ የመጣሽበት የለመድሽው ነገር ጥሎ አዲስ ነገር መማር ከባድ ሊሆን ይችላል ግን ከባዱን ነገር ሞክሪውና እመኝኝ በጣም የሚያምረው ድምጽሽ ከለሩ ያለው ነዘል አይደለም እና አለ እንደዚህ ነው እንትኔ ተፈጥሮ ይያልሽ በቃ እንትን ሙጥኝ አትበይ እነት ስለተሰማኝ ነው ባለፈው ስላልሽኝ በጣም አተኩሮ እየሰማሁሽ ነበርና ያልኩሽ ነገር አስቢበት 9750 ኃይለ ኢየሱስ ቆንጆ ምርጫ ነው ያመጣው የጻሃዬ የጸጋዬ ይሄኛው ዘፈን ሲሰራቸው አላቅም ግን በደንብ ብዙ ቫሪዬሽን አለው ቫራይቲ አለው የዜማዎቹ ክፍሎች ይገርማሉ ስልተምቱ በጣም አንድ ላይ ይዘህ መሄድ አለብህና በጣም ብዙ ነገሩ ለውድድር የሚሆን አቅምን የሚያሳይ ነውና አንተም ጥሩ አድርገ ተጫውተህዋል ከቫይብሬቶ ውጪ ቫይብሬቶች ዛሬ በጣም በተለይ የመጀመሪያው ዜማ ላይ ከቀኝቱ እንዲወጣ ውበቱ እንዲደበቅ አርጎብህ ነበር ዜማው ልክ የመጀመሪያው ዜማ ክፍል ላይ ከዛ ሌሎቹ ቦታዎች ላይ ያሉት በጣም የሚገርመው የድምጽ ጉልበት አቅም ይስማና ከዛ ያቺ ቫይብሬቶ ደግሞ የመጣች የሆነ ቦታ ላይ ትበጠብጣለች በርግጥ ጸጋዬ ራሱ የድምጹ ካራክተር ውስጥ ቫይብሬት የሚያደርግ ነገር አለ ግን እሱ የገድቦት ወይም ተገቢ በሆነ መልኩ ነው የሚያስደምጠን አንተ ተመቸ የሱ ተፈጥሮ ራሱ ቫይብሬቶ ስላለው አንተ ደግሞ ቫይብሬቶ ተወዳለህ በቃ በጣም በጣም የበዛ ቫይብሬቱ እየሰማን ነበር ከቀኝት ብዙ የሚወጡ ቦታዎች ላይ አንደኛው ችግሩ ከቫይብሬቱ ጋር የተገናኘ ነው እንደስሜል ተሰምቶኛል ታችኛው ላይና ሲጀምር የቀኝት ነገሮች ነበሩ አብዛኛው ግን ጉልበቱና የድምጽ ደሞ ነገር ስላለ እሱ ደሞ ውበት ነበር 9850 እሺ ሃይማኖትና ኃይለ ኢየሱስ ሰላም ለእናንተ ይሁን እንዴት ናችሁ? በጣም ቆንጆ ነው። አይቻለም ወይ መኖር የማንም ሳይሆኑ ብሎ ሙዚቃው ከታች ያለው ባይክስ ልብ የፈቀደውን እስኪለግስከ ነው። ያጽናናል ግጥሙ እንጂ የማንም ሳይሆኑ መኖር ብሎ ቢቀር ኖሮ ብዬ ነበር ሐሳቡ ትንሽ እና ጽድቅ ነው ለማለት ቆንጆ ነው። የግጥሙ ሐሳብ በጣም ተመችቶኛል።
እናመሰግናለን የዚህን ድርሰት ባለቤት ሃይማኖት ቆንጆ ሙዚቃ ነው የመረጥሽው ብዙ አለንም አንቺ ጋር ድምጽሽ ለውጥ አመጣል ወደ አፍንጫ ተወስጄ የነበረው ድምጽ ውበት ስላል ነበረው ነው ዛሬ ደግሞ አዲስ አይነት ሙከራ ግን ደግሞ የተሳካ ሙከራ ነው አሻሺ በጣም ቆንጆ ነው ያደግሽ መምጣትሽ በጣም ይገርመኛል በነገራችን ላይና የመድረክ መገኘትሽ ራሱ ይጋባል በቃ ኢንተርቴይነር ነሽ አንዳንድ ጊዜ መድረክ ላይ በቃ የመድረኩ ባለቤቶች አሉና ይሄን ስል ደግሞ እዚው መስጋናዬን እዚው ጥለሽ እንድትወርጂ ያሳሰብኩ ነውና ቆንጆ ነው በጣም 9650 ኃይለ ኢየሱስ በጣም አንተ የምትገርም ድምጻይ ነህ እሺ ይሄ ሙዚቃ በጣም ከባድ ሙዚቃ ነው ብሌኗ ነግራለች ብዙ ቫሪሽን ብዙ የዜማ ክፍሎች አሉት ወደ ላይ ይወጣል ወደ ታች ይወርዳል ስትነሳ ካለው እንከን በቀር ተያገርሽ ስትል የመጀመሪያው ትንሽ መተረፈ ኢነርጂ ይገርማል ዳይናሚክስ ምንለው በጣም ይገርም ነው አዝናኖት በጣም ይገርም ነበር የራስ አክት አለሽ ደሞ አሪፍ ነች እሺ እንቅስቃሴን ላስተዋለ ሰው በጣም ቆንጆ ነው የድምጽ ለዛና ውበትህ ከጋሼ ጥላሁን ባሻገር ዛሬ አምሮ ያየሁት ዛሬ ነው ደግሞ እና በጣም አሪፍ ነው እሺ እንደዚህ የሙዚቃ ምርጫን ማስፋት በጣም አሪፍ ነው ምክንያቱም የተለያየ ሙዚቃ ስትቀበል ራስን ማግኛ ይሆናልና ይሄም አሪፍ ነው በደንብ አፋ ከፋፈተን በጣም አሪፍ ነው እሺ ተመችቶኛል ባብራቶ አልከፋኝም የብሌንን ሐሳብ ግን በደንብ አርጋ አዳምጥ በተረፈ ቆንጆ ነው 9980 ሽ ሃይማኖትና ኃይለ ኢየሱስ ብዙ ሐሳብ ተነሳ ጥቂት ነገር ብቻ ልበል የመጀመሪያ ያው የሁለታችሁን ፐርፎርማንስ በጣም ግሩም ነው ቆንጆ አቀራረብ ነው ያቀረባችሁት ከሃይማኖት ጋር ስመጣ ሃይማኖት እንደዚህ አይነት ሙዚቃዎችን ከሆነ የምትጫወቹ ለውድድር ማለት ነው በጣም ብዙ መድረኮች ላይ በጣም ብዙ ሰዎች ብዙ ጊዜ ተጫውተውታል እንደ ኦዲየንስ በጣም በቃ እንደ ስማችንን የምናቀውን ያህል ነው አይደል የምናቀው ስለዚህ እንደዚህ አይነት ሙዚቃ አስተማጭ ከባዱ ፈተና ምን መሰለሽ በየትኛው መንገድ ነው ለየት አድርገሽ መታቀርብ እስከዛሬ ስንሰማ ከነበረው አይ እንደነበረው አይነት ከሆነ ሶ ምንድነው የትኛውም ድምጻዊ በሚለው መንገድ ወይም የተለየ እንደዚህ የመዝናኛ መድረኮች ላይ በሚቀርብበት መንገድ ከሆነ እዚህ ጋር የሚቀርበው what's special ውድድር የሚለው ኮንሰፕት ምንድነው የቴክኒክ ችግር የለበትም ኤክስፒሪየንስሽ በጣም ያግዝሻል ምናምን ግን አሁን የሰማነው ዘፈን ላይ ምንድነው አሁን እኔ ምን ይግዛኝ ምን ለማሳየት ነው የተጫወትሽው የሚለውን ጥያቄ ለራስሽ እንድትጠይቂ ይፈልጋል የሆነ ዜማ አለ ዜማው ይጠናል ግጥሙ ይጠናል ከዛ ይዘፈናል ከሚለው ባለፈ ነው አይደለ ውድድር ውስጥ ማሰብ ያለብን ስለውበት ስለ አርቲስቲክ ስለሆነ የጠበባዊ ዘቱን በጣም እንዴት ከፍ እናደርጋለን ምናምን የሚለውን አይነት ኮንሰፕት እንጂ አሁን እናንተ ባላችሁበት ደረጃ ብዙ የቴክኒክ ፕሮብለም እኮ አይኖርም ስለዚህ አሁን ምንም እኔ የተለየ ቀልብ የሚስብ የሚገዛ ነገር ምንም አላየሁኝም በቃ ቴክኒካሊ በጣም ቆንጆ ነው ዜማው ረዳድሽ በጣም ቆንጆ ነው ግን እሱ አይደለም ፖይንቱ ከሱ ባለፈ ምን እንስማ እንደ ውድድር ነው የሚፈልገው እዚህ ቦታ ላይ እሱን እንድታስቢበት ነው የምነግርሽ ከዛ ውጪ ሁለቱም ጓደኞቼ ባሉት ሐሳብ እስማማለሁኝ በጣም ግሩም አቀራረብ ነበር አዎ ቴክኒካል ፕሮብለም አልነበረበትም አዎ ከፒሽ ጋር በተለያየ በጣም አልፎ አልፎ ነው ስትወጪ ነበረው በጣም ባንጻራዊ በጣም ጥሩ ነው የነበረውና ይሄንን ነገር ደጋግሜ መንገር ፈልጋለሁኝ ሌሎች የመዝናኛ ቦታዎች ላይ በኢንተርቴይንመንት ምናደርግበት ስቴጅ ላይ እና የውድድር ስቴጅ ላይ ዲፈረንሱ ምንድነው ልዩነቱን ማሳየት መቻል እሱ ሲሆን ነው የውድድር መንፈሱም ያሸናፊነት ነገሩም እየጠነከረ የሚሄደው እሱን ነገር ላንቺ አደራ ማለት ፈልጋለሁ ኃይለ ኢየሱስ አንተ ጋርም ስመጣ በጣም ግሩም ምርጫ ነው የመረጥከው በጣም ግሩም ፐርፎርማንስ ነው ምንም አይወጣለትም በተለይ ደግሞ የጸጋዬን ሙዚቃዎች ተጫወት የገባኝ ነገር በጣም የዜማ ስትራክቸሩ
ለተፈጥሮ ስለሚመች አፋ ከፋፈቱ ሁላ ያዘፋፈን ቴክኒኩ ሁላ በጣም በቃ ሌላ ሌቭል ውስጥ ነው የሚገባው። ይሄ በጣም የሚደነቅ በጣም ግሩም ነገር ነው። ግን ያየሁት ነገር ምንድነው በጣም ኔቸርህን ወደ ጸጋዬ ለመውሰድ ትታገላለህ። በቃ ኢሚቴሽን ነው የሚመስለው። እሱ ነገር በጣም ደጋግመን ተደጋግመናል አይደለ? በፍጹም እኛ መስማት ምንፈልገው ያ አይለ ኢየሱስን ማሰማትም ያለብህ ያ አይለ ኢየሱስን አይደንቲቲ ያንተን ማለት ነው። አይደንቲቲ ነው እንጂ ጸጋዬን መስማትማ ጸጋዬ ያለልን እሱ ምን ያደርግልናል? ኦሪጅናሉ ራሱ ጸጋዬ ስለላለ ጸጋዬን ስንፈልግ እሱ ነው እኛ ምን ሰማው። ስለዚህ ድምጽህ በጣም ወደዛ በጣም በቃ ሄደ ነው ማለት በቃ በጣም በብዙ ፐርሰንት ወደዛ ሺፍት አርጓልና ይሄንን አይደንቲቲ ነገር አስብበት። ያንተ ፒች አወጣጥ ኖርማሊ ኪ ውስጥ ሆኖ ይዘፈንና ወይ ባለንበት ሜጀር ውስጥ እንዘፍንና የሆነ ቦታ ላይ ሸረፍ ሸረፍ የሚሉ ነገሮች ይኖራሉ አይደል? ግን ስጀምር ብዙ ጊዜ ቶታሊ ሜጀር ውስጥ አለጥህ ቶታሊ በቃ ከባንዱ ውጭ ነህ። ከዛ በኋላ ነው የጋልክ የጋልክ ስትመጣ ጆሮቲውን የሆነ ሲመጣ ቀስ ይያልክ ሙሉ ለሙሉ የምትመለሰው ማለት ነው። እሱ ነገር በፍጹም መስተካከል አለበት በፍጹም መስተካከል አለበት። እንደሱ ምን አይቻለም። ቫይብራቶ በጣም መስተካከል አለበት። በጣም ብዙ ጊዜ ተናግራናል ቫይብራቶ ጥፋት አይደለም ቴክኒክ ነው። ግን አግባብ ባለው ቦታ ሲሆን ብቻ ማረክ ስትፈልግ ማረክ አለማድረክ ስትፈልግ መተው አንተ ኮንትሮል ማረክ ያለብህ በሱ ሌቭል ማሰብ አለብህ እንጂ በቃ ለማዴ ነው አይጣፋ ማለት አይቻለም። እንደዛ እንዳይሆን ይሁን። ከዛ ደግሞ ሪትም ላይ አትቁጠር። ሪትም መቁጠር ትክክል ነው ይቆጠራል። ግን አንተ እንደ ድምጻዊ መሳሪያ ተጫዋች ቢቆጥር ይሻላል። እንደ ድምጻዊ ግማሽ አይምሮህን ሪትም ላይ ይወስድብህና እንዴት አርገህ ስለዜማ ውበት ታስባለህ? ግጥም አለ ከምን ማት ነገር ነው አይደለም ታስበው? ሶ ሪትሙን አትሊስት ወደ ፊሊንግ ብትቀይረው አይምሮ ስፔስ ያገኛል አይደለ? ዜማው ላይ ውበት ለማድረግ። ስለዚህ ሪትም የምትቆጥረውን ነገር በጣም ለማቆም መሞከር አለብህ። ኃይለ ኢየሱስ ከዛ ውጪ በጣም ግሩም ነው። እኔ አሁን ያልኩህ ነገሮች ባይኖሩ ኖሮ 10000 ነበር የምሰጠህ፣ ግን አልሰጠህም። ምክንያቱም አሁን ያሉት ነገሮች ቅሬታዎቼ ናቸው። 9850 ለሃይማኖት የሃይማኖት ይቅርታ 9600 ይቅርታ። እሺ ዳኞቻችንን ከልብ እናመሰግናለን። ሃይማኖትንና ለኢየሱስን ዳግም በሁለተኛ ዙር በዳኞች ምርጫ በሆኑ ሙዚቃዎች የምናገኛቸው ነው የሚሆነው።